የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ እግዚአብሔር ፈቅዶ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። ሰላም ቅዱሳን፣ በአራቱ ማዕዘናት ያላችሁ ቅዱሳን ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ዛሬ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። ስለዚህ የእግዚአብሔርን ቃል እንድትሰሙ አሳስባችኋለሁ። ከዛ በፊት እግዚአብሔር እንዲያስተምረን እንጸልያለን። ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ የአንተ መንፈስ በኢየሱስ ስም ይሰጠን። እግዚአብሔር ሆይ ተናገረን። ለሰሚው ለተናጋሪው የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። እግዚአብሔር ሆይ ክብሬን አሳየን። በጌታ በኢየሱስ ስም የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። ቃል እንዲያስተውሉ ጸልያለሁ። በማስተዋልና በጥበብ ባለጠግነት ባርካቸው። ይህንን የሚገዳደር ክፉ ሁሉ በኢየሱስ ስም ይመታ። በጌታ በኢየሱስ ስም አሜን። ዛሬ የምናየው የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 2 19 እስከ 25 ያለውን ነው የምናየው። ሁለተኛ ጴጥሮስ አንደኛ ጴጥሮስ ሁለተኛ ሁለት አንደኛ ጴጥሮስ በሁለተኛ ምዕራፍ ላይ ከቁጥር 19 እስከ 25 the first Peter chapter 2 verse 19 through 25 First Peter chapter 2 verse 19 through 25 በጌታ በኢየሱስ ስም አነባለሁ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ብታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና፣ ክርስቶስ ደግሞ ፍለጋው እንድትከተሉ ምሳሌ ተተወላችሁ ስለ እናንተ መከራን ተቀብሏችኋልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው እራሱን አሳልፎ ሰጠ። ለኃጢአት ሞትን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቀበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ኦሮንፋንሲ እርጋ ጴጥሮስ ስየልቀባ በቆና ለማ ለኮብሰ ኩርሰገ ያንገ ድደምሸኔት ነምን ዋቀዩን ያደቻ ሚደመ ሰበበ መሌ ይሰረገው ዮባቴ አያነን እርገታይ በሌሳ ኬሰኒ ሰርኩ ተምተን የሞ ኦብስተን ገለተ ማሪ ቀብዱ ገሩ ጋራ ጋሪ ጎቹ ኬሰኒፍ ሰሪበተን የሞ ኦብስተን ዋቀዮ ብራ አያነን እርገቱ እስን ከነጎቹ ዳፊ ዋመምተኒቱ ክርስቶስሞ እስኒፍ ይበቴ ፋኖሳ ዱካ ከቡተኒፍ ፈከኛ ስኒፍ ከኔር ጫፈተ ቁልቁላ ኬሳ እን ጭቡ እንጀነ ዱቢሳ ኬሰቲ ሀጡማ እንርገምነ ከንጀር ጅራ እን የሙ አረፍሰነ አረሰመ ዴብሴን አረፍስነ የሙሪ ጳቴስ ዋቀዮሳ ፍርዲ ቀጀራ ፈረዱት ከነት መለ ወረሰደብሰነ እንዶርስምነ ኑ ጭቡ ጀላ ዱነ ቀጀልን አፈከ ጅራኑ እን ኦፊሳቲ ጭቡ ከኛ ኢገሳቲን ባቴ
ፈኖት ኦልበኤ መዳው ሳትን እስን እንፈይተም ተንየን እስን አካውሎታ ካራራ እስን አካውሎታ ካራራ በደኒ ቱርተኒ አመገሩ ገራቲክሴፍ ኢላልቱ ልቡ ከሰኒቲ ዴቪተኒት በዚህ ስፍራ ላይ ለዚህ ክፍል የሰጠሁት ርዕስ ኢየሱስ የነፍሲ እረኛና ጠባቂ ኢየሱስ ቲኬ ኤጋል ቡኬቲቭ ኤጋል ቡኬቲቭ ኢየሱስ ልቡኬፍ ኤጋር ልቡኬፍሲ ተክሰረቸው ኢየሱስ የነፍሲ ረኛና ጠባቂ የምለው ነው። አንድ ባንድ ስናይ በዚህ ስፍራ ላይ ጴጥሮስ እንደዚህ አለ፣ በግፍ መከራን የሚቀበል ሰው እግዚአብሔር ያሰበ ሀዘንን ብታገስ ምስጋና ይገባል ይላል። ብዙን ጊዜ መከራን የሚቀበሉ ሰዎች አጥያት ስለሰሩ አይደለም፣ በዚህ ምድር ላይ አጥያትም ሳይሰሩ መከራ ይቀበላሉ። አዋራው ጴጥሮስ በዚህ ስፍራ ላይ ሲናገር በግፍ መከራን የሚቀበል ሰው እግዚአብሔርን ያሰበ ሀዘንን ብታገስ ምስጋና ይገባዋል ይላል። ስለዚህ ዛሬ በግፍ መከራ የምትቀበሉ ሰዎች እግዚአብሔርን ያሰባችሁ ብትታገሱ ከእግዚአብሔር ዘንድ ምን አለ? በረከት አለ። ከእግዚአብሔር ዘንድ ምን አለ? ምስጋና አለ። ከእግዚአብሔር ዘንድ ምን አለ? ሪዋርድ አለ። ሁልጊዜ በታገስ ነው ቁጥር ከእግዚአብሔር ዘንድ ሽልማት አለ። ከእግዚአብሔር ዘንድ ምን አለ? ምስጋና አለ። አጥያት አድርጋችሁ ስትጎሰሙ ብትታገሱ ምን አለበት ይላል። አጥያት ሰርተን ግን መከራ፣ በሌላው አንጻር ደግሞ በሰው ላይ መከራ የሚደርሰው ሰው አጥያት ስሰራ ነው። በዛ ሁሉ መከራ ላይ ግን ይሄ ምስጋና የሌለው መከራ ነው፣ ወይም ደግሞ ከእግዚአብሔር ዘንድ ሪዎርድ የሌለው ነገር ነው። ከዚህ እግዚአብሔር ይጠብቀን። መጥፎ ነገር ሰርተን መከራ እንዲደርስብን እግዚአብሔር አይፈቅድም። ነገር ግን መልካም እየሰራን መከራ በእኛ ላይ ቢደርስ ብንታገስ ከእግዚአብሔር ዘንድ ምስጋና አለን። የተጠራችሁልን ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ተሰጥቷችኋል፣ ስለእናንተ መከራን ተቀብሏል። አምላካችን ጌታ ኢየሱስ ክርስቶስ ትልቁ ነገር የሰራው ምንድን ነው? መከራን ተቀብሏል። መከራን ተቀብሏል። መከራን ሲቀበል ግን እኛን አስተምሮን የሄደ አንድ ነገር ነበር። እርሱ ምዳን አጥያት አላደረገም ይላል። ጌታ ኢየሱስ ክርስቶስ ለአጥያተኞች ተሰቀለ እንጂ እርሱ ራሱ አጥያትን አላደረገም። አጥያትን አላደረገም። ተንኮልም ይላል በአፉ አልተገኘበትም ይላል። ጌታ ኢየሱስ ክርስቶስ አፍ ውስጥ ተንኮል አልነበረበትም። እኛም በአፋችን መጠንቀቅ ያስፈልጋል። አፋችን የእግዚአብሔርን ክብር ብቻ መናገር አለበት። አፋችን የምንጠቀመው አንደበታችን ለእግዚአብሔር ክብር መሆን ብቻ አለበት።
በአፉም ተንኮል የለበትም ይላል። ሁልጊዜ ተንኮል ከዲያብሎስ ነው። ሰው ተንኮል የምሰራው ብዙን ጊዜ ተንኮል የምሰሩ ሰዎች በዲያብሎስ የሚመሩ ሰዎች ናቸው። በእርግጥ ስጋ ለባሽ ነው የምሰራው። ተንኮል የምን ምሳሌ ነው? የሰይጣን ምሳሌ ነው። ስሰድቡትም ይላል መልሶ አልተሳደበም ይላል። እኛ መሳደብ የለብንም። ስድብ ለእኛ የተሰጠ አይደለም። እንደውም በአዲስ ኪዳን ላይ በትንቢት መጽሐፍ ወይም ደግሞ በራእይ ላይ እንደዚህ ይላል፣ የስድብ አፍ የተሰጠው የአውሬ መንፈስ ነው ይላል። ብዙን ጊዜ የምሳደቡት ሰዎች የአውሬ መንፈስ የተጠቀማቸው ነው ማለት ነው። ምክንያቱም በራእይ ላይ ተጽፏል፣ የስድብ አፍ የተሰጠው የአውሬ መንፈስ ነው ተብሏል። የአውሬው የበጉ ጠላት የሆነው የዘንዶ መንፈስ ማለት ነው። ስለዚህ ተንኮል በአፋችን በምንም ታምር ተንኮል መኖር የለበትም። በሕይወታችን ተንኮል መኖር የለበትም። ተንኮል ሁል ጊዜ የክፋት ምሳሌ ነው። ተንኮል የዲያብሎስ ምሳሌ ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋ ኃጢአታችን በእንጨት ላይ ተሸከመ ይላል። ለኃጢአት እኛ ሞተናል። በእርግጥ ከድቅድቅ ጨለማ ወደምደነቅ ብርሃን ያመጣን እርሱ ነው። ከድቅድቅ ጨለማ ወደምደነቅ ብርሃን ያመጣን ከኃጢአት ተመልሰን ወደ ኃጢአት እንድንመለስ አይደለም። ኃጢአት የጨለማ ምሳሌ ነው። ኃጢአት በሚመስለው በጨለማ ነው። ብርሃን ደግሞ ሕይወትን ነው፣ ወይም ደግሞ ክርስቶስን ነው። እኔ የዓለም ብርሃን ነኝ ብሎ ነው ጌታ ክርስቶስ የምናገረው። እኛ ከኃጢአት ከዓለም ወደ ክርስቶስ ስንመጣ ከድቅድቅ ጨለማ ወደምደነቅ ብርሃን ነው መጣ ነው። ወደምደነቅ ብርሃን መጥተን ከወጣንበት ስፍራ ወደዛ መመለስ የለብንም። ወደ ስድቡ፣ ወደ ተንኮሉ እግዚአብሔር ከስድብና ከተንኮል አውጥቶናል። ከምሳደቡ ማህበረሰብ፣ ከምሳደቡ ሰዎች መካከል እግዚአብሔር አውጥቶናል። እግዚአብሔርን ክብር ከምጋፉ ሰዎች መካከል እግዚአብሔር አወጣነው። ተመልሰን ወደዛ መሄድ የለብንም። ዋቀዮ ወረነ መረብሰን ኬሳ ወረነ መተፈተን ኬሳ ወረሁል ፍነ ዋቀዮ ኬሳ ወረ ዋቀዮን ኢበን ኬሳ ገረፈ ድንቅ ሲሳት ንፍድ ዱካነ ኬሳ ገረፈ ድንቅ ሲሳት ጥምነ ዋየ ዱካና ያዱን ቀም ነማ አረብሱን ዱከነቹ ጀልን ዱከነ ከሰጅር ዋቀዮች ከሰኑ ባስማንተ ተይፊ ገረሰ ከሳ ባነት ያዱን ቀም ገሩ ገርፍሶ ኢየሱስ ገራይፋ ንደራንተ ተይፊ ኑቲ ጆለይፋት እኛ የብርሃን ልጆች ነን። የብርሃን ልጆች ብለን ስንናገር በሕይወታችን ብርሃን መሆናችን መገለጥ ያስፈልጋል። በርግጥ ክርስትና ማለት ከንግግራችን ያለፈ ነው። ማለትም በሕይወታችን ክርስቶስ መታየት አለበት። ክርስቶስን የምንገልጠው በአንደበታችን ወይም ደግሞ በንግግራችን ብቻ ሳይሆን በሕይወታችን ክርስቶስ ይገለጣል። የክርስቶስ ኢየሱስ ብርሃን በእኛ ላይ ይታያል። እኛ የክርስቶስ መሆናችን ምልክት አለብን። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል በሌላ ስፍራ ላይ። እኛ የራሳችን አይደለንም። አንዴ ከድቅድቅ ጨለማ ወደምደነቅ የኃጢአት ይቅርታን ካገኘን በኋላ ወደ ክርስቶስ ስንመለስ
እኛ ምንድነን? የእርሱን የእሱ ብርሃን በሕይወታችን ይገለጣል። የብርሃናት አባት እግዚአብሔር ከእኛ ጋር ነው። በእኛ ላይ የሚበራው ደግሞ ብርሃን ነው። ስለዚህ በጨለማ ውስጥ አንመላለስም። በጨለማ ውስጥ መመላለስ ማለት በቀን ውስጥ 24 ሰዓት አለ፣ 12 most of the time አብዛኛውን ጊዜ 12 ሰዓት ቀን ነው፣ 12 ሰዓት ጨለማ ነው። አንዳንድ ቦታ ላይ ይፈራረቃል። ሳመር ላይ ቀኑ ይረዝማል፣ ሌሊቱ ትንሽ ሆነ 14 ሰዓት ይሆናል ማለት ነው። ቀን 14 ሰዓት ሆኖ ሌሊቱ ደግሞ 2 ሰዓት ይሆናል። ሰሜናዊ ንፍቀ ክበብ ወይም ደግሞ ኖርዝ ሄሚስፌር ወይም ደግሞ ሳውዝ ሄሚስፌር ላይ ማለት ነው። ኢኩዌተር ላይ ደግሞ ወደ ምድር ወገብ አካባቢ ደግሞ 12 12 ነው የሚሆነው። በጨለማ መመላለስ ማለት ይሄ ፊዚካል የምታየው ጨለማ አይደለም። የጨለማ ህይወት ማለት የኃጢአት ህይወት ማለት ነው። ያልተለወጠ ህይወት ማለት ነው። የኃጢአት ህይወት፣ የጨለማ ህይወት ማለት ዲያብሎስ የምነክስበት ህይወት ማለት ነው። ዲያብሎስና ዲያብሎስ የሚያመልኩ ወይም ደግሞ የዲያብሎስን አርአያ የሚከተሉ ሰዎች የሚመላለሱበት ህይወት የጨለማ ህይወት ተብሎ ይጠራል። እግዚአብሔር ከዚህ ጠብቀን። እግዚአብሔር ከድቅድቅ ጨለማ ወደ ምደነቅ ብርሃን ያመጣ ነው፣ የእርሱን በጎነት እንድንናገር ነው። በአፋችን እንድንሳደብ ሳይሆን በአፋችን ተንኮለኛ ነገር መገኘት፣ ተንኮለኛ አፍ እግዚአብሔር ለኛ አልሰጠንም። ለኃጢአት ሞትን ኃጢአታችንን በእንጨት ላይ ተሸከመ ይላል። ስለ ኃጢአታችን ዋጋ የከፈለልን የእግዚአብሔር በግ የናዝረቱ ኢየሱስ ነው። እንደዛ ብሎ በመገረፉ ቁስል ተፈወሳችሁ። ብዙውን ጊዜ ይህ ሰዎች ለበሽታ ሲጸልዩ ይህንን ይጠቀማሉ። በመገረፉ ቁስል ተፈወሳችሁ ይላል። በእርግጥ በሽታ ብቻ አይደለም፣ ከሁሉም ነገር ነው እግዚአብሔር ያፈወሰን። ከግብፃውያን በሽታ እግዚአብሔር ፈውሶናል። ከዓለማውያን በሽታ ከምታወቅና ከማይታወቅ ነገር እግዚአብሔር ፈውሶናል። በመገረፉ ቁስል ተፈውሰናል ሲባል ይሄ የምታይ ተላላፊ በሽታ፣ አንዳንድ በሽታዎች ጤናን የሚያውኩ በሽታ ብቻ ሳይሆን ከተለያዩ በሽታ ነው እግዚአብሔር የፈወሰን። ከተለያዩ ነገር ተፈውሰናል። ክርስቶስ ኢየሱስ የዓለም ሁሉ መድኃኒት ነው። እኛ የዓለምን ሁሉ መድኃኒት የዓለም ሁሉ መድኃኒት የሆነውን እኛ ለአንዴና ለመጨረሻ ጊዜ መድኃኒት ወጠናል። የአምላካችን እግዚአብሔር ስም ብሩክ ይሁን። ቁጥር 25 ላይ እንደዚህ ይላል፣ እንደ በጎች ትቀበዘበዙ ነበር ይላል። እረኛ የሌለው ሰው ማለት ዝም ብሎ መሄድ ነው። የማይጨበጥ ሀሳብ፣ የማይጨበጥ ነገር፣ ይህ እርካታ የሌለው ህይወት፣ ሁልጊዜ ከንቱ ልፋት፣ የሚቀበዘበት ሰው ማለት እንደ በጎች ትቀበዘበዙ ነበር ይላል። መንከራተት፣ ክርስቶስ የሌለው ህይወት መንከራተት ነው። ሰው ከእግዚአብሔር ሀሳብ ውስጥ ሲወጣ፣ ከዛ ውጭ ሲሆን፣ ከዛ ክልል ውጭ ሲሆን ሁልጊዜ ይንከራተታል። ነምኒ ለፋ ያደዋቀው ከሳ በየጀናን የሮን ዱማ ህንጆራ ያዳን እንጆራ ወጂ አን እንጆራ ዋኑን ዱማ እንጆራታ ነምኒ እርገ ኤደንከን ገነት ከሳበ ማልታ አጅራ ጆራ አጅረ አረ ጆሩ ካነምት ጆርማን ከኛ አረ የገለምት ይሁን ሩ አዳሚ ፈዋን የደንገን ከሳባኒ ጆሮ የገለችው አሁን አይደለም እኮ እኛ ቆይተናል፣ ብዙ ሰንብተናል። አዳምና ሔዋን
ከኤደን ገነት ሲባረሩ ከዛን ጀምረን ተሰዳጅ ነበር እየተሰደን ነበር። ሰው ሁሉ ስደተኛ ነው። አንዳንድ ጊዜ አንዳንድ ቦታ ላይ ኢሚግሬሽን ምናምን ይላሉ። ግን ከእግዚአብሔር ቃል አንጻር ከኤደን ገነት ወጣ ማንም ሰው ብኖር ስደተኛ ነው። ገና ወደ ቅድስቷ ኢየሩሳሌም እስከምንመለስ ድረስ ገና እግዚአብሔር ወደ አዘጋጀልን አይን ያላየችው ይላል ጆሮ ያልሰማችው ይላል እግዚአብሔር ለሚወዱት ያዘጋጀችውን ከተማ እስከምናይ ድረስ እኛ ሁላችን ስደተኞች ነን። ምናልባት በትውልድ አገራችሁ ሆናችሁ እኛ ስደተኞች አይደለም ልትሉት ይችላላችሁ። አንጻራዊ ነው ማለት እኔ ከእግዚአብሔር ቃል አንጻር እግዚአብሔር ካዘጋጀልን ከተማ አንጻር እግዚአብሔር ካዘጋጀልን ህይወት አንጻር እኛ በስደት ውስጥ ነን ያለነው። ስደት ዓለም ከተረገመች በኋላ የስደት ምድር ሆናለች። ምድር አዳም ሳይረገም በፊት በዛው ውስጥ የሚኖሩ ሰዎች እየተሰደዱ አልነበረም። አዳምና ሔዋን ከዛ ሲወጡ ግን ስደት ተጀመረ። ልፋት ሁልጊዜ ልፋት ነው። የመከራ ህይወት ነው። ነገር ግን ጌታችን ኢየሱስ ክርስቶስ መጣልንና ምን አለ? በዓለም ሳላችሁ መከራ አለባችሁ አለ። በርግጥ ሁልጊዜ መከራ አለ። በመከራ ብኖር የመከራው ብዙን ጊዜ መከራ አለን። ነገር ግን ከመከራው ጋር ሁልጊዜ ማምለጫ አለ። ሁልጊዜ ደግሞ እግዚአብሔር ሲፈትነን ወይም ሲፈትናችሁ ከአቅማችን በላይ አይደለም። ምን ብሏል በቃሉ? አይዟችሁ በዓለም ሳላችሁ መከራ አላችሁ አለባችሁ፣ አይዟችሁ እኔ ግን ዓለምን አሸንፌያለሁ ይላል። አይዞ ግን አለ፣ ችግር አለ፣ አይዞ ግን አለ። የአምላካችን እግዚአብሔር ስም ብሩክ ይሁን። መከራ ውስጥ ችግር ውስጥ ምን አለ? አይዞ አለ፣ መጽናናት አለ። ሁልጊዜ ከእግዚአብሔር ጋር ስንኖር፣ ከእግዚአብሔር ሐሳብ ጋር ስንኖር ሁልጊዜ መጽናናት አለን። ልባችን የሚያበረታ እግዚአብሔር ነው። ልብሽን የሚያጸና ልብን የሚያጸና እግዚአብሔር ነው። ሰው የሰውን ልብ ሊያጸና አይችልም። ሰው የሰውን ልብ ሊያጸና አይችልም። የሰውን ልብ የሚያጸና ግን አንድና አንድ ነው፣ እርሱም እግዚአብሔር ነው። የእግዚአብሔር ልጅ የሆነው የናዝረቱ ኢየሱስ ነው። ልብን የሚያጸናና የልባችን የሚደርስልን ኢየሱስ ነው። እንደ በጎች ትቀበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል። አሁን እኮ እኛ እረኛ አለን። ነፍሳችን ዝም ብሎ አይደለም። አንዳንድ ጊዜ ስለ ነፍሳችን እንጨነቃለን። ግን የነፍሳችን እረኛ ጠባቂ ከጎናችን አለ። የነፍሴ ጠባቂና እረኛ ከጎኔ አለ። የነፍስሽ ጠባቂና እረኛ ከጎንሽ አለ። ዳዊት ሁልጊዜ በቃ በእግዚአብሔር ላይ መደገፉን ሲያሳይ እንደዚህ ይላል፣ እግዚአብሔር በቀኜ ነውና አልታወክም ይላል። እግዚአብሔር በቀኛችን ነው። እግዚአብሔር ከኛ ጋር አለ። የአምላካችን እግዚአብሔር ስም ብሩክ ይሁን። ስለዚህ መጨነቅ የለብንም ስለ ነፍሳችን፣ ምክንያቱም የነፍሳችን እረኛና ጠባቂ ወደዛ ተመልሰናል። እንደ ዱሮ ማሰብ የለብንም። እንደ አምና እንደ አቻምና ማሰብ የለብንም። ምክንያቱም የእግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነውና ይላል። እኛ አዲስ ፍጥረት ነን። ሁልጊዜ እግዚአብሔር እኛን ይጠብቀናል። የአምላካችን እግዚአብሔር ስም ብሩክ ይሁን። ወደ ነፍሳችን እረኛ ነጠባቂ ትክሴ ቀም ነው ሰባ ትክሴን ቀም ነው የሚትሆን ሰምኒ ዋቀዮ ሰባ ትክሴ ቀቦድ አባነርገ ከነት ጠበቱ ምት አባነርገ ከረት ዋዱበቱ ምት ሰባ ከበጀማል
አርፈነው ተው ተው ኡን ጻልዝ ነሚቴ ለኔ ፋፋርፋት ስሪ ኡን ሰባ ዋቀዮት ሰምኒ ዋቀዮ ሰባ ከበጀማ ሰምኒ ዋቀዮ ሰባ ኤጋ ቀቦል ካናፍ ዳዊት ማንጀረ እግዚአብሔር ረኛይ ነው የሚያሳጣኝም የለም ብሉ ክዳኔ ከሰተ ያላሰዩ ካኩሞ ፋከ ሰተዱበት ከኳራ ከሰተሞ መልካም ረኛ እኔ ነኝ ኢየሱስ አኒ ቴክሴ ጋር ይዳይ ቴክሴ ጋር ይቀምነው ረቶ ኮቶኮ ዋንቆ ፋከኝ ጆሩ ፈካን ከነቱክ ሱጅራ ዲና ከበርባሬ ንጎቹ እንደንደው ዲና ከበርባሬ ሰጠበቹ እንደንደው ዲና ከበርባሬ ዳንጋኬ ዲጉ እንደንደው ዲና ከበርባሬ ሱጎቹ እንደንደው አታርከዋ ቀየረ ጅርታ ሮድ ኢፕኒ ገራገራ ባይቱ ኢፕኒ ጅራገሩ አጭ ከሰተ ዋቀው ነው የግ ደላኖ ታጭ በውስጥ በክብሬ በውስጥ በክብሬ ዙራይን ደሞ በእሳት ቅጥን ይቀጥራል በውስጥ በክብር በውስጥ በእግዚአብሔር ክብር በውጭ ደሞ የእግዚአብሔር ቅጥር አለ ክብር ለእግዚአብሔር ይሁን እኛ ቅጥር እንደለለን ህዝብ አይደለንም ቅጥር ያለን ህዝብ ነን ደላቀም ነው ደላከ ሰጅራቹ ዮብየለ ፈቀ ሰጅራ ነዩ ደላቀም ነቹ ያምላካችን እግዚአብሔር ስንብሩክ ይሁን ደላነት ተጃራ ሜጅር ደላነት ተጃራ ሜጅር አጀራ ደላቀም ደላከ ሰረው በጥበቃ ውስጥ ነው ያለነው እንግልፋ ፕሮቴክትድ we are in protected environment protected ግምቢ ከሰው አንጅራ ነው ምት ግምቢ ከሰው አንጅራ ነው ፍቱን ተን because god is our shepherd ኢየሱስ ረኛችን ነው በጥበቃ ውስጥ ነው ያለነው የእግዚአብሔር ስም ነው መጽሐፍ ምሳሌ ላይ ጥበበኛው ጠቢቡ ሰለሞን ሲናገር እንደዚህ አለ የእግዚአብሔር ስም የጸና ግንብ ነው አለ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል እኛ ጥበቃ ያለነው ሳይሆን እኛን የምጠብቀን የእግዚአብሔር ስም የጸና ግንብ ነው መቃዋቀዮ ግንቢ ጀባረ ለሞንዲ ባየኖ ፈጉራብ ግምቢ ዋንጭ ጭማይገ መሽጋችን ኢየሱስ ነው ደኦንከኘ ጎፍታ ኢየሱስ አደውላ ዋሻችን ኢየሱስ ነው የማምለጫ አለታችን ኢየሱስ ነው ስለዚህ እኛ እረኛ ያለን ህዝብ ነን ዋስትና ያለን ህዝብ ነን በዚህ ምድር ላይ ዋስትና ያለው ህዝብ የእግዚአብሔር ህዝብ ነው እንደ እግዚአብሔር ህዝብ ዋስትና ያለው ህዝብ የለም እንደ አምላካችን እንደ እግዚአብሔር ህዝብ የተመሰገነ ህዝብ የለም በጥበቃ ውስጥ ያለ ህዝብ የለም ሁልጊዜ የእግዚአብሔር ጥበቃ ከኛ ጋር አለ ሁልጊዜ የእግዚአብሔር አይን በእኛ ላይ አለ እጂ ዋቀየሮ እንደማሰረጅራ ዲንሲ ላለው አስጎቹ እንደው ሐርኪ ዋቀዮ ስረጅራ እጂ ዋቀዮ ስረጅራ ከናፍ ዲንስ ጠበቹ እንደው ዲን ምናንከን ያቹ እንደው ዲን ኤበከ ሳሙ እንደው ዲን ስደፕሱ እንደው ጀልቀብከ ሩሚከ ኢየሱስ አልፋና ኦሜጋ እኔ ነኝ ያለ ኢየሱስ አልፋና ኦሜጋ መጀመሪያ ነው መጨረሻ ኢየሱስ ነው የሞትና የሰውል መከፈቻ በእጁ ያለው ኢየሱስ ነው ስለዚህ ኢየሱስ ከኛ ጋር አለ ስለዚህ መፍራት የለብንም እንደፈራ እኛ ፍራት የለብንም ምክንያቱም ኢየሱስ ሁልጊዜ ይጠብቀናል እስራኤልን የምጠብቅ አይተኛም አንቀላፋም ይላል የብሉይ ኪዳን ራሱ እየተናገረን ነው እስራኤልን የምጠብቅ አይተኛም አንቀላፋም ይላል እግዚአብሔር ስለኛ አንድ ጊዜ አንቀላፍቶ አያውቅም ተዘናግቶ አያውቅም ሁልጊዜ እኛን ይጠብቃል እግዚአብሔር ስለዚህ በእግዚአብሔር ጥበቃ ውስጥ መሆናችን ማስተዋል ያስፈልጋል ሃሌሉያ የእግዚአብሔር ስም የተመሰገነ ይሁን ኢየሱስ የነፍሳችን እረኛና ጠባቂ ነው ኢየሱስ
ልቡ ከኛ ኤጋር ሰክሰስ። ስለዚህ እንን በማለት ጸልይ አበቃለሁ። ያምላካችን እግዚአብሔር ስም ብሩክ ይሁን። አምላካችን እግዚአብሔር ሆይ በቃለ ስለተናገርከን በኢየሱስ ስም ተባረክ። ቃልን ስለላከልን ተመስገን። ቃሉን ላከ ፈወሳቸው ቃጣታቸው ሁሉ አዳናቸው ተብሎ እንደጻፈ በኢየሱስ ስም አድነን። እግዚአብሔር ይህ ቃል ይፈውሰን። ይህ ቃል በውስጣችን ስለሰደደ ይሁን። ይህ ቃል እግዚአብሔር ሆይ የቃሉ በረከት በውስጣችን ይገለጥ። በዚህ ቃል ሁሉም ሰዎች ተባረኩ ይሁኑ። በዚህ ቃል ሁሉም ሰዎች ይጽናኑ። ስለ ሁሉም ነገር ተመስገን። ይህን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ፣ የተቀደሱ ይሁኑ፣ በማስተዋልና በጥበብ ባለጠግነት የተሞሉ ይሁኑ። ይህንን ስላደረክልን ድንቅ ነገር ሁሉ ተመስገን። በጌታ በኢየሱስ ስም አመሰግናለሁ። አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን ይስጣችሁ፣ እግዚአብሔር ይራራላችሁ። እግዚአብሔር እንደሚባላ እሳት ሆኖ ከፊት ለፊታችሁ ይውጣ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን። ለሆነው እግዚአብሔር ቢፈቅድ ብኖር ሌላ ጊዜ ደግሞ በሌላ አርስ እስከሚመጣ ድረስ የእግዚአብሔር ጸጋ ይብዛላችሁ እያልኩ ሻሎም እያልኩ እሰናበታችኋለሁ። ታንኪዩ። አመሰግናለሁ። ገለቶማ